የተንቢ አበሩሲ ሀርሁ ባዘራይ ሀርሁ እንማሁ የተንቢ የብሳቢ ባፈንተን ባሁም እኳ ኤቨንዳ ድርጊትነታነ የጉነር ቅብና ወጣነት ይበሩቱ ያዶቲው አበሩስ ባንርሁ አበሩስ ረቦንታነ ተቀራቀረቦንደ ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ዛሬ ደግሞ ቤታችን ውስጥ በጣም በቀላሉ የፀጉር ቅቤ እናወጣለን ማለት ነው በጣም በቀላሉ ከምታስቡት በላይ በቀላሉ ማለት ነው እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ ይሄን ቪዲዮ ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ አጊ አበሩሰና ቀበንዳትና ወጣነ በዝካ እንግዲህ ወሸርነሪ ቦሸሩ ኤቨን አደርጉና ለበሩቱ ትንኪድምኩ የፉድ ፕሮሰሰር አለኝ በፉድ ፕሮሰሰር አድርጌ ነው ማዘጋጀው ማለት ነው ስለዚህ ሄቪ ዊፕ ክሬም አለኝ ሄቪው መሆን አለበት በርከት ያለ ቅቤ ለማግኘት ሄቪው ቢሆን በጣም ተመራጭ ነው ማለት ነው ስለዚህ እሱን 3 ኩባያ ነው የምጠቀመው ይሄንን ዊፕ ክሬም ብዛቱን እንደየፍላጎታችሁ በርከት ያለ መስራት ከፈለጋችሁ በርከት አርጋችሁ ሙሉንም መጨመር ይችላልላችሁ ነገር ግን በጣም ብዙ ነው የሚሆነው ይሄኛው 3 ኩባያ ራሱ ነው የተጠቀምኩት ለኔ ፀጉር ተቀብቼ ለሲያና ቀብቼ ለልጄ እንደገና ደግሞ ቢያንስ ግማሽ የሚሆን ከግማሽ ትንሽ የጎደለው ተርፎናል ስለዚህ 3 ኩባያ ከበቂ በላይ ነው ለአንድ ሰው በጣም ይበቃል በጣም በርግጠኝነት ማለት ነው የትኛውን ብዛት ላለው ፀጉር በደንብ ይበቃል ስለዚህ 3 ኩባያ ከጨመርኩኝ በኋላ ከዛ ከድነን ቢያንስ ለ8 ደቂቃ የሚሆን በፉድ ፕሮሰሰሪ ፕሮሰስ አደርገዋለሁ ማለት ነው በደንብ እንዲመታ አደርገዋለሁ ሃይ ላይ አድርጌ ነው የምመታው ትንሽ ጊዜ ይወስዳል በእጅ ከሆነ በተለይ በጣም ረጅም ጊዜ ቢያንስ እስከ 15 ደቂቃ ይወስዳል ብዬ አስባለሁኝ በደንብ ሲወጣ ቅቤው ሲደርስ ያስታውቃል በቃ በራሱ ጊዜ ውሃው ለብቻ ይሆናል ቅቤው ደግሞ ለብቻ ይሆናል ማለት ነው ስለዚህ በደንብ ተለያይቶ እስክናይ ቅቤው ከወተቱ ከውሃው ተለይቶ እስክናይ ድረስ በደንብ አድርገን እንመታዋለን አንዳንዴ እንደውም በጣም ከመቆየት የተነሳ አይሰራም እንደ ብዬ ሁላችሁ ከማደርግበት ጊዜ ያለ ነገር ግን ጊዜ ይወስዳል በጣም እስከ 8 ደቂቃ ብያቻለሁ እንግዲህ በፉድ ፕሮሰሰር ይሄናል ከወሰደ በእጅ መሚመታው ደግሞ ቢያንስ እስከ 15 ደቂቃ ብያቻለሁ ስለዚህ ተስፋ ሳትቆርጡ ያው መምታት ነው ከዛ ልክ እንደዚህ ሆኖ ጥቅልል ሲል ታዩታላችሁ ማለት ነው በመጨረሻ ውሃውና ቅቤው በደንብ ተለያይቶ በቃ ልዩነቱን በደንብ ታዩታላችሁ ማለት ነው ስለዚህ ልክ እንደዚህ በመታየት መልኩ ይወላችሁ በደንብ ተለያይቷል ቀበንዳዝ ታዘበው ይኸማ የከርሁም ደነሆንም የገኒ ኸማ ሆይ ሳሶሳ ተክሶቴነ 10 ደቂቃ ባሚና ጊዜ ቀበና ደነሆንም ፈጠረን በሩቱ አይብ ደነገም ይሄር ሰበረፈረ የገኒ ቅብዝ ዛታዊ መስራነ ገና እንቸ ምቃሪውሪ ትንኪያ ሆቲ ከፍቺ ዛታዊ መስር በሩቱ አዘበው ዛታዊ መስር ቀበና ወረም ምረ መሰረቀቡ እንቸ ባሁናነ ኢቾትናነ ከ8 እስከ 10 ደቂቃ የሚሆን በግምት መትቻለሁኝ በደንብ አድርጌ በመጨረሻ ይሄው እንደዚህ ጥቅልል ብሎ ቅቤው ለብቻ ውሃው ለብቻ ወጥቷል ማለት ነው ስለዚህ በእንደዚህ መልኩ አያችሁት ምን እንደሚመስል ቅቤያችንና ውሃው በደንብ ተለያይቷል በመጨረሻ ልክ እንደዚህ በረዶ ያለበት ውሃ አደርግበታለሁ ቢያንስ ግማሽ ኩባያ ወይም ደግሞ ግማሽ ሲኒ የሚሆን ማለት ነው ብዙ አይደለም በደንብ የቀዘቀዘ በረዶ ውሃ ያ ምን ያደርግልናል ቅቤያችንን ያጥብልናል ከወተቱ ማለት ነው ስለዚህ እንደገና አመታዋለሁኝ ቀዝቃዛ መሆን አለበት በረዶ ያለበት በደንብ የቀዘቀዘ መሆን አለበት ማለት ነው ወይም ደግሞ በቀዝቃዛ ውሃ አውጥተን በእጃችን ማጠብ እንችላለን ግን ደግሞ ይሄኛው በደንብ አርጎ ቅቤውን ሙልጭ አርጎ ያጥበዋል በደንብ ማለት ነው ስለዚህ 30 ሰከንድ እንደሚሆን ነው ደግሜ የመታሁት አሁን በቅቶታል እዚህ ጋር ማጣሪያዬን አዘጋጅቻለሁኝ ማጣሪያው ያው በጣም ጠቅጣቃ ስላልሆነ እንደዚህ ጨርቅ ነገር ነጠፍ እናደርግበታለን ንጹህ ነጠላ ነገር ካላችሁ ችግር የለውም በሱ ማጣራት እንችላለን ማለት ነው ስለዚህ ጨርቄን አንጥፌ ከዛ ያዘጋጀነውን ቅቤ ወደ ጨርቁ አደርገዋለሁ ማለት ነው ይሄው የምታዩት እንግዲህ ምንድነው ይሄ አይብ የምንሰራው አጓት አይደለም ነበር አሪራው ማለት ነው ይሄ አሪራ ነው ብንሰራው አሁን ወፍራም አይደለም እንጂ በጣም ትንሽ ማይቤ ቢሆን ይወጣዋል ነገር ግን እኔ ዳቦ ነው መጋግርበት ብዙ ጊዜ ከዚህ በፊት አሳይቻችኋለሁኝ በአሪራ የሚጋገር ዳቦ በጣም እንዴት እንደሚጣፍጥ ልነግራችሁ አልችልም ሞክሩትና በእርግጠኝነት ተወዱታላችሁ ሞክሩትና እዩት ዳቦ ጋግርበታለሁኝ እኔ ዳቦ አቦካበታለሁ ፈርመንትድ አድርጌ ከዚህ በፊት ባጓት ሰርቻለሁኝ በዚህም ባሪራም ደግሞ በጣም የሚጣፍጥ ዳቦ ይሰራበታል ማለት ነው የሱን ቪዲዮ ደግሞ እንገብታችሁ ቻናሌ ላይ ማግኘት ትችላላችሁ
ቀበና ዝተዘበው ይኸማ በማጥሬተና አጠረርኩንም በጀናት ሃንቄ በጨርቁታ ቦጣን ያንቄ የከረንታና ኻታ ቦጣንቄ ሃንቄ በጀና ደግሞ የኪውታና አደፍቁንቴ በሮቱ ትከታነው የብድርጎት ኸማ ያጤኔ ቃር አትቃር አነፈረጉይታ ወረመናው አብርኋነ ቢደርጉይ አይወጣ ቃር አይባንከር የምነረጉይታ በቃ ብቻ ቢደርጉቴ ቲብሪ ዮዮ ከቻሞታውሽ ኋይ በደርግቴ ምርባና ዋቸ ዝማሽን ኸጋሞ ቢረብር ያብቆ በጀፈራንቀ መሌና በጀፈራንቀ ዝማሽን ኋተን ወተታን ቃሪያትና ድዱረም ገጠር እንደመወለድ መታደል የትም ቦታ የለም የውነት ነው ምላችሁ በጣም መታደል ነው ገጠር መወለድ ምክንያቱም በጣም ብዙ ለየት ያሉ ኤክስፒሪየንሶች እናደርጋለን ብዙ የከተማ ልጆች የማይችሏቸው ነገሮች እኛ እንችላለንና ገጠር መወለድ መታደል ነው ከዛ ደግሞ ከገጠር መተን ደግሞ ከተማ ስንገባ ከነሱ በላይ ደግሞ አክቲቭ ሆነን እንገኛለን ይሄ የታወቀ ነው የገጠር ልጆች ሁላችሁም እጃችሁን ታነሳላችሁ ለዚህ እርግጠኛ ነኝ የገጠር ልጆች እንደውም በአንድ ጊዜ ከተማ ይገቡና 2 ወር 3 ወር ከቆዩ በኋላ የከተማዎቹን ሁላ እንደሚሸጧቸው ነው እንደ አክቲቭነታቸው የውነት በጣም አክቲቮች ነን የከተማዎቹ ገጠር ገብተው በቃ ምን እንደሚሆኑ እንግዲህ የምታዩት ነገር ነው በጣም በቃ እግራቸው መሬት አይነካው በቱን ሲያዩ በቃ ወይኔ ምንድነው ምናምን ብቻ እውነት በጣም ደስተኛ ነኝ ገጠር ውስጥ መወለዴ በጣም ብዙ ነገር ምኮራበት ነገር ነው ገጠር ውስጥ በመወለዴ ማለት ነው ይሄው ቅቤያችን ደግሞ በመታዩት መልኩ በደንብ ውሃውን ያወጣሁኝ ነው በእጄ ልክ እንደዚህ ጭምቅ ያደረኩኝ በደንብ ውሃው መውጣት አለበት እንደምታዩት ማለት ነው አለበዛ እንግዲህ ቅቤውን ሳይሆን የምንቀባው ወተቱን ነው የምንቀባው ማለት ነው ስለዚህ በደንብ አድርገን ውሃውን ያወጣን ኢቭን እንደዚህ ያደረግን ራሱ ውሃ እየጨመርን ማጠብ ሁላ እንችላለን ቀዝቃዛ ውሃ እየጨመርንበት ማጠብ እንችላለን የኔ ግን ምንም መታጠብ አያስፈልገውም ንጹህ ነው ከበቂ በላይ ነው ልክ እንደዚህ ያደረኩኝ በእጄ ሽት አደርገዋለሁ እንደምታዩት እንዴት እንደሚያምር በእውነት በቃ ሀገር ቤት ነው ያስታወሰኝ በስማም ትዝ ይለኛል እናቴ የሴቶች የቅቤ ቀን የሚባል ቀን ነበርና ልክ እንደዚህ ያደረጉ አዋጣው አካባቢው በሙሉ ሴቶች ይሰበሰቡና አዋጣው ለመስቀል ያጠራቅማሉና እሱን ያስታወሰኝ ይሄው ቅቤያችን እንደምታዩት ይሄንን ይመስላል ማለት ነው ቅቤን በመታዩት መልኩ አውጥቼ ጨርሻለሁኝ ቪዲዮ በጣም ረጅም ስለሚሆንብኝ ቆርጬዋለሁኝ ስለዚህ በሌላ ቪዲዮ ደግሞ ቅቤን ተቀብቼ በደንብ አርጌ ስቲም ያደረኩኝ ይዤላችሁ መጣለሁኝ ማለት ነው እንደምትወዱት ተስፋ አደርጋለሁኝ እሱን ቪዲዮ ከዚህ ቪዲዮ በኋላ ይዤላችሁ መጣለሁኝ ከልጄ ጋር አብረን ቅቤያችን ተቀብተን ከች እንላለን ማለት ነው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ ቅበንዳ ዛታይ መስርባን እንግዲህ ያወጣሁንም ብንጎድ ቪዲዮና ደግሞ ቅበና ተቀበቱታነ ስቲም አቡንቴ በሮቱ ጎይታ በባረ ብንጎድ ቪዲዮ ትንትራ ከብነዳር የኳቦ ሄቃል